እንዴት ነው የሚረገዘው? እኔ እንጂ እንዴ? አረስማ አይ ማለት እናትና አባት ተኝተው የተኝተው ምን ማለት እንቅልፍ ወስዷቸው አልጋ ላይ ተኝተው እንቅልፋቸውን እሺ እንትን ይያዙ ምን ያረጉ? ቆይ እሱ ግን ያገኘው ይመስለኝ። ምን ምን ሲኪንግ ሲኪንግ ምንድን ነው? ተባብለን ተመዳጅ ምንልን ደገር ሸማይ ዘምንዴ በባለፈው ወረዳ 11 ተብለው ተዋሃዱን እና ቢዋሃዱን ምን አገበኝ ተዋህ እንኳን ተዋዋጅ እንዴ አንተ ሸማይ በባለፈው ዘምሎ ከ28 ሰርቀየው ያለ ክልል የመጣለ ሸማይ እንዴው ይወጣልን እዚ እኔ ፈልጋለሁ እኔ ጣበኒ እኔ አንተ ጋር ጣም ነው የምፈልገው ነው ይወጣልን ረበሽኳቸው ተጫውት እናንተ። ሰላም ወይዘሮ ጌጤነሽ፣ ዛሬ ትምህርት ቤት አስጠራኖት በድላይት ምክንያት ነው እንደሚያውቁት። ሌላ ታዲያ በማን ተጠራለው? ሌሎቹ ተባረኩ። እሷ ኬት እንደመጣሽ ነው ያልገባኝ። ስብ ሌላ በመጣሽ አሁንስ ምን አደረገች? እድላይት ጎበዝ ተማሪ ናት፣ ግን በብዛት ካስተማሪዎች ጋር ትጣላለች፣ ትሰዳደባለች። እኔኮ ከማን ያያየች ነው ይሄን ጸባይ አመጣችሁ? ይሄው እንደው ይሄው መምህር ስካውን ይጨንቀኛል። ይሁን ማንንም እኔ ማንን እንደምታይ አላቀም እንደዚህ አይነት ባህሪ እንዲኖራት ያደረገው። ዛሬ ወይዘሮ ጌጤነሽ በዛ ላይ እንድናወራ ሳይሆን የጠራሁት እድላይትን አንዱ አስተማሪያችን በጣም ስለመታት ነው የተጠሩት ወደዚህ። ማነው እሱ የኔ ልጅ የሚነካው? ማን ነው ማን አባቱ ነው እሱ የኔ ልጅ የሚነካው? የታለ አስተማሪው? አሁን እሱን ብቻ ማይ ወይዘሮ ጌጤነሽ ይረጋጉ። ያው አስተማሪው ይቅርታ ቅርት ብላ አንተ ደነዝ የኔ ልጅ ነው የምመታው እዛ ወልጃ መታው። እህቴ ቶሚ ጀነራል ግሊ አይቻል። እሺ የኢትዮጵያ ልጆች አይቻል ማልኩሽ አይደል እንዴ? ሰምቻለሁ እዚህ ክላስ ድምጽ ሰምቻለሁ። ማን ነው አስተማሪ መጣ ያለው? ና አውጡ አውጡ። ምንም አላረጋችሁ እጃችሁን ብቻ አውጡ። ሰው ይሳሳታል እኮ ችግር የለም እጃችሁን አውጡ። አትወጡ -5 ሁልሽም ኢንኮምፕሊት ልሻለሁ ማለፍ ትጠብቃለሽ። አስረኛ ቀጥታ ነው ጠብ የምትይው ይሁልሽም። ተራ በርሳ በድገሪ ማን ነው +5 ማን ነው ሰሚል አንተ ችግር የለም እኮ እኔ ብትለኝ ምን አደርጋለሁ? እመንና ችግር እኔንም በለኝ እመንን ችግር የለም። እኔ ይቅርታ በቃ መሳሳት ያለ ነው መሳሳት ያለ። ቀጥ ብለህ ቢሮ ትሄዳለህ ቶሎሳ ነው ይላክ እንትላለህ ደግዝ ላይ ወጥቼ ጮሄ እያስበጠበጥኩ ነው ብላ ትናገራለህ። ይዱጣ ና ማንም ባይነካ ሙጣ ነው ጻ እኔ አለ ምንም ሳላ ይውጣ ሙጣ ሙጣ። አንተ ሞባይል ትሰራለህ? ስልክ እዚህ ጋራ አውሮፕላን መጥቶ ሲደወል አይሰራም። ሜን አውሮፕላን አውጣልኝ። ስልክ አውሮፕላኑ ነው። አውሮፕላኑን ታውጣለህ? እስኪ አምጣው። አውሮፕላኑ አይ ይህንን ከኢትዮጵያ አየር መንገድ ጋር ተነጋግረን ነው የምናጠፈው። ጠዋት በሰፈራቸው አውሮፕላን አልፎ ነበር።
አልፏል። ያ በቃ እሱ ነው እሱ ነው በቃ ኔትወርኩን ጠልፎ ነው ያለፈው የዚህን ስልክ። ስለዚህ ቺን አውሮፕላን ለማውጣት ከኢትዮጵያ አየር መንገድ ጋር ተነጋግረን ከዶክተር ተወልደ ብርሃን ጋር ተነጋግረን ነው የምሰራው። 500 ብር ይዛ ከመሳሳት በኋላ ተመለሰ። ያስኮ ሱሪ ሰምተ ነው 800 ብር ቀንስ 400 ብር ቀንስ 200 ብር ቀንስ በነጻ ቀንስ። እሺ ዛሬ ሰራውት አለ ዛሬ ቀኑን ሙሉ ይሰራውት ብር ጨምሬ ልስጥ ቀንስ። ኦኬሽ ሱቁን አንድ ላይ ልስጥ ሄደን ቀበሌ እንፈራረም። እሺ እዴ እዴ አረ ምን አይነት ነገር ነው እንደው? ምን ያርክ ነው? እየሸነው ነው። ምን አይነት ነገር ነው? አታነብም? ይሄና ሰው ማታነብም? የገጠርቱ እንኳን ማንበብ ጀምረበት ሰዓት አንተ ከተማ ተቀምጠህ ብላውናውና ብሩን ተቀጣውና አሃ ብሩን አንተ ተረብድ ምን አይነት ነው? አረ በስመ አብ አይ አንተ ቾሆ አንተ ሁለት ወሬ ነው ተደሙ ና እንጂ ና 30 ብር መልስ ነው ሰለሽ። አረ ፋዘር ያዘው ላራም አንቺ መጋጃ ቤትነሽ ሶስት ይመጣል ነብይ ማን ነው እኔ እንጂ ይበለጡ ድምጽ ይመስላል። እቺ ሰላቢ ምን ፈልጋ ነው? የለችም በየለችም እንዴ ሸት ሄደሽ ነው ምለው? ምን አቀልሻለሁ ጸበል ትጠመቅ ነው በያታ 8 ሰዓት ላይ ነው ጸበል የምትጠመቂው? እኛ ጸበል ተጠርታ ነው በያ ወይ እንዴ ካቡዬ እንዴት ነሽ? እሺ ቡጥዬ እናትሽ አለች እንዴ? አዎ የለች እንትን ጸበል ኩል ትጠመቅ ብላ ማን ነው ጸበል ተጠርታ እኮ ሄዳ ነው ካቡዬ አንቺ ነሽ እንዴ? አረ ነይ ግቢ የለችም ብላኝ እኮ ቡጣ ልመለስ ነበር። ምን ያገለምጥሻል ብልጡ ከሆነሽ ነው የለችም በያልኩሽ። አንቺ ካበቡ እኮ ትላንትና አንበር ወርስ ጋር ቤት ጥሬ ጋበዘችኝ። ነይ እናቴ ነይ ነይ። እስኪ ከእናትሽ መልካምነትን ተማሪ የሰው መቀስ አይደለም ካቡ። አመሰግናለሁ ማየ። አንቺ በተሻ ናይ አመሰግናለሁ በተሻ እንግዲህ አንቺ እንዴ ምንድን ነው? ከመቼ ጀምሮ ነው የበለጭታለ ነበርው? አይደብርሽም እንዴ? እንዴ ወለ ደደሙ ምንድን ነው? እኔ ሳንዱች አልበላባጂ እንዴ ውጪ ነው ማረው እንደውምሽ። አባ አረ ሰዓት ይሻል ብለህ ሰዓት ዳይሰራም እንዴ? በቃ ተው ካልሰራ ሌላ ሰው ጠይቃለሁ። ቆይ ሰራለህ? አረ ይሰራ ነበርኩ እንዴ ምንድነው? ይሰራ ነው? አረ አባ ተው በቃ አረ ሌላ ሰው ጌዳለሁ ተው። ቆይ አባ ይሰራ ነበርኩ። አረ በቃ ተው ለይር ነው ነው በቃ እንዴ። አረ ና ቆይ ይሰራ ነበር ብራዘር ይሆን አሁን አስሮል ነኝ። አረ ይፈልጥ አባ ስንሳ ነው እና ምን ልላችሁ መሰላችሁ ማለት ነው እኔ ሰው ብላችሁ ወዳችሁ ፎሎ ባታረጉኝ ባታበረታቱኝ
እንዴት ኬታባቴ አምጥቼ ነው ኬታባቴ ነው እኔ ቆይ በራይድ ተሳፍሬ የምመጣው ማረም እንዴ 200 ምናምን ባለፈውማ መንገዱ ተዘግቶ 300 ምናምን ሁላ መጣብኝ ላጥ አርጌ በኮንፊደንስ መጀመርት አድርጌ እንዴ እኔ እናንተ ባትወዱኝ ማን ማስተውቀ ምናምን ይያላሰርቶኝ ብር አገኘ ነበር ወዳጃቸዋለሁ ወላዲቷን ወዳጃቸዋለሁ ወይኔ ጉዲ ተሳለኝ ረጅም ነው አንዴ ስክሮል ላታርጉት አጠራጠር አድርጌ ልንገራችሁ ትላንትና ከመገናኛ ወደ ቃሊቲ የሚል ታክሲ ውስጥ ገባሁኝ ከመገናኛ ተነስተን ቦሌ ሚካኤል ሊንደርስ ስንል ከሹፌሩ ጀርባ የነበረችው ልጅ ወራጅ ብላ ወረደች ከጎኗ የነበረውም ትንሽ እንደሄድ ወራጅ ብሎ ወረደና ታክሲው ረዳት አልነበረውም ገና እዛው መገናኛ ብር ሰብስቦ መንገድ የጀመረው ራሱ ሹፌሩ ከዛ ሁለቱም ኮረዱ በኋላ ትንሽ እንደተጓዘን ማሰልጠኛ ጋር ልንደርስ ስንል ሻንጣየው ከሹፌሩ ጀርባ እንትኑ ላይ እግር መርገጫው ላይ ተቀመጠ ከዛ ረሻንጣ ረስተው ወርዳ ምናም ይቀውጮ ሹፌሩ መኪናው ወዲያው ነው አቆመውና ከጎን የነበሩ ታሮጊት አረባክ ደውላት እስኪ መጥቆያ ካለው ምናም ብለው ቋውጡት ከዛ ላጠብዬ እጂ ሻንጣን ብርግ ዳረጓል የታጨቀ ብር ነው በሙሉ ብታምኑኝም ባታምኑኝም ማለት የኢትዮጵያ አሜሪካን የሆነ ገንዘብ ብቻ ከዛ ሹፌሩ አረ ብር ነው ምናም ሲል ከመቼው በዚህ በኩል እንደመጣ የሆነ ቀውጢ ተፈጠረ ታክሲው እንውሰድ አንውሰድ ምናም ቄስ ነበሩ ደሞ ቄሱ የሰው ገንዘብ አንውሰድም ይላሉ ለፖሊስ ይደውል ይላሉ ምናም ነገር ከዛ እንደዛ ያለው ሰራተኛው መጣ ከንቅልፍ ይፍጥ ከሰኝስ ኮርስ ደርሷል